ሀገሪቷ ከውስጥም ከውጭም የተቃጡባትን ችግሮች ለመመከት ዜጎች ከጫፍጫፍ ለሉዓላዊነቷ መከበር እስከ ህይወት መስዋዕትነት ለመክፈል ቁርጠኛ መሆናቸውን በልዩ ልዩ መንገዶች በመግለጽ ላይ ይገኛሉ። የአቃቂ ቃሊቲ ክፍለ ከተማም በወቅታዊ ሀገራዊ ጉዳዮች ላይ በክፍለ ከተማው ከሚገኙ ወጣቶች ጋር ተወያይቷል። የክፍለ ከተማው ብልጽግና ጽህፈት ቤት ኃላፊ ሙሳማ ጀማል በሀገራዊ ጉዳዮች ዙሪያ ህብረተሰቡን በማሳተፍ እስካሁን 64 ሚሊዮን ብር መሰብሰብ መቻሉን ተናግረዋል። ከገንዘብ ድጋፉ ባሻገር የሀገር መከላከያ ሰራዊቱን በግንባር የሚቀላቀሉ ወጣቶችን የመመልመል ስራ እየተካሄደ መሆኑን ማክለዋል። በክፍለ ከተማችን ደረጃ ወደ 100 ሚሊዮን ብር የማሰባሰብ እቅድ ይዘን እየሰራን ያለን እስከ ትላንትና ባለን ሪፖርት 54 ሚሊዮን በጥሬ ገንዘብ፣ ከዚህ ውስጥ 52 ሚሊዮኑ ባንክ ገቢ ሆኖ በስሊፕ የተወራረደና ወደ 9 ሚሊዮን ደግሞ የሚጠጋ በድምሩ 64 ሚሊዮን አካባቢ የሚሆን ሀብት ለመከላከያ ድጋፉ አሰባስበናል። 231 ወጣቶች ለይተን ስልጠና እየወሰዱ ነው ያሉት ይመስለኛል። በአለው ስኬጁል መሰረት የመጀመሪያው ዙር ስልጠና ወደ ማጠናቀቅ ነው እየሄዱ ያሉት። አሁን ላይ ደግሞ 272 ወጣቶች ሬዲ ናቸው ስልጠናውን ለመቀላቀል፣ መከላከያ ለመቀላቀል በየወረዳው ተመዝግቧል። ሀያላን ሀገራት በኢትዮጵያ ላይ ለማድረስ የሚሞክሩትን ጫና ለመቀልበስ በጋራ መቆም ይገባናል ያሉት ወጣቶቹ ጊዜው ጠንክረን የምንሰራበት እንጂ ባለባሌ ነገሮች የምናሳልፈው አይደለም የሚሉ ሀሳቦችንም አንስተዋል። ኢትዮጵያ ከባድ ምጥ ላይ ነች፣ አሁን ያለንበት ሁኔታ ማለት ነው። የምንቀምበት የምናጨስበት ብርጭቆ ስር የምንደበቅበት ሰዓት አይደለም። ይህንን የምታረጉ ወጣቶች እንድትነቁ ፈልጋለሁ። በርካታ ወጣቶች አለን፣ በጣም ተከታትለን ጠላትን ልንይዝ የምንችል ወጣቶች አለን። ስለዚህ ከላይ ያላችሁ አመራሮች አደራጁን፣ ወርዳችሁ ከኛ ጋር ስሩ። ህብረተሰቡን ተመሳስለው ለጠላት መረጃ የሚያቀብሉ ባንዳዎችን ለመከላከል አካባቢን በንቃት መጠበቅ እንደሚገባም ተናግረዋል። እያንዳንዱ ቀበሌው ውስጥ ቢፈተሽ አሉ። አሁንም ይህ ስራ እንዲሰራ ማይፈልጉ አገር ስትኖር እንኖራለን፣ አገር ከሌለችስ እንበተናለን። የእነሱ ስንዴ ይቀራል እንጂ ኢትዮጵያ መቼም አትበተንም። ተደራጅተን አካባቢያችንን መጠበቅ አለብን። ጸጉረ ልውጦች አሉ፣ ብዙ ሰዎች አሉ እኮ እኛ የምናውቃቸው። በውይይቱ ከ1000 በላይ ወጣቶች እንደታደሙም ለማወቅ ተችሏል።